ባለፉት ሁለት አመታት በትግራይ ህዝብ ላይ በተከፈተው ጦርነት ምክንያት የትግራይ ህዝብ ለከፍተኛ ቀውስ ተዳርጎ ይገኛል ጦርነቱን በትግራይ ህዝብ ላይ ያስከተለው ቀውስ አሁንም የሰላም ስምምነቱ በተወሰነ መልኩ ተግባራዊ እየተደረገ ነው በሚባልበት ወቅት ቢሆንም ቀውሱ እየቀጠለ ነው በትግራይ ህዝብ ላይ ተከስቶ ግን ደግሞ እየቀጠለ ያለውን ቀውስ የትግራይ ህዝብ እንደ ህዝብ ለከፍተኛ መፈናቀል የቤተሰቦች መለያየትና መጠፋፋት እንዲዳረጉ ያደረገ ሲሆን በኢትዮጵያ ቀይ መስቀል ማህበር የትግራይ ቅርንጫፍ ጽህፈት ቤት አቅም በፈቀደው ሁሉ ድጋፍ እያደረገ የመጣ ቢሆንም በቂ እንዳልሆነ ግን የጽህፈት ቤቱ ስራ አስኪያጅ አቶ ብርሃን ሞኮነን ተናግረዋል አቅም በፈቀደ የተወሰነ ድጋፍ ሲያደረግ ቆይተዋል ባለፉት ጊዜያቶች ማለት ነው ነገር ግን ይህንን ያው በቂ ድጋፍ ማለት ያስቸግራል አይቻልም በጣም በጣም ዝቅተኛ የሚባል ድጋፍ ነበር ሲያደረግ የነበረው በዋናነት ያው ለዚህ የሚሆን ድጋፍ በበቂ ሁኔታ ይገኝ ነበር ማለት ነው ባለፉት ሁለት አመታት የትግራይ ህዝብ ሙሉ በሙሉ ከበባ ውስጥ በማስገባትና በመዝጋት ከዓለም አቀፍ ማህበረሰብ ተነጥሎ ምንም አይነት የኮሚኒኬሽን አገልግሎት ባልነበረበት ወቅት ቢሆንም የትግራይ ቀይ መስቀል ማህበር ቅርንጫፍ ጽፈት ቤት ከዓለም አቀፍ ቀይ መስቀል ማህበር ጋር በመተባበር ከ200 በላይ ዜጎች በስልክ እንዲገናኙ የማድረጉን ስራ አስኪያጁ ይገልጻሉ በዚሁ የነበረው የቀይ መስቀል የቴሌፎን ማገናኘት ስራ አገልግሎት ሲሰጥ ቆይቷል በዚህም ቀላል የማይባል ቁጥር አገልግሎት ሰጥተዋል ማለት ነው ምናልባትም ያው ከ200000 በላይ ህብረተሰብ በዚህ አገልግሎት ተጠቃሚ እንዲሆን ማድረግ ችለዋል ማለት ነው ቀይ መስቀል ማህበሩ የተጠፋፉ ቤተሰቦች በስልክ እያገናኘ የቆየ ሲሆን አሁንም ከአለም አቀፍ ቀይ መስቀል ማህበር ጋር በመተባበርና። ከዩኒሴፍ ጋር በመሆን ከ15 ሺህ በላይ ህጻናት በአካል ከቤተሰቦቻቸው ጋር ለማገናኘት እየሰሩ መሆናቸው ነው አቶ ብርሃን ሞኮነን የተናገሩት በቅርቡ ከዩኒሴፍ በተገኘው መረጃ ከ1500 105 በላይ ህጻናት አሉ ወደ ቤተሰቦቻቸው ለመቀላቀል ለማገናኘት እንደ ቀ መስቀል ደግሞ በዚህ በእነዚህ 1500 አካባቢ ያሉ ህጻናት ለመስራት ያው እንቅስቃሴ ተጀምረዋል ባለም አቀፍ ቀይ መስቀል ኮሚቴም በዚህ ዙሪያ እየሰራ ይገኛል ማለት ነው ስለዚህ በቀጣይ የነዚህ ህጻናት ከቤተሰቦቻቸው ጋር እንዲገናኙ የማድረግ ጉዳይ በዚህ ስራ ተሳታፊ የሆኑ የተለያዩ ድርጅቶችም አሉ እንደቅ መስቀል ደግሞ ያው የቦክላችን አስተዋጽኦ ለማድረግ ስራ ለመስራት በመንቀሳቀስ ላይ እንገኛለን የተተፋፉ ቤተሰቦች ማገናኘት ብቻ ሳይሆን ከዛ በላይ መስራት እንደሚያስፈልግ የጠቆሙት ስራ አስኪያጁ ለዚሁም ልዩ ትኩረት ተሰጥቶ ሁሉም ግምት ውስጥ ያስገባ ስራ በጥንቃቄ ይሰራል ብለዋል እነዚህ ህጻናት ቤተሰብ ጋር ማገናኘት ብቻ ሳይሆን ከዚህ በላይም ስራ ይጠበቃል ያስፈልጋል ምናልባት የሚረከቧቸው ቤተሰቦች አቅሜ የላቸው ሊሆን ይችሉ ይችላሉ ንብረታቸው የጠፋባቸው የወደመባቸው ሊሆን ይችላሉ ስለዚህ እነዚህ ህጻናት ሄደው ደግሞ ያው ተጨማሪ ጫና ሊሆንባቸው ስለሚችል ለነዚህ ቤተሰብ ተጨማሪ ድጋፍም የሚያስፈልግ ስለሆነ ይህን በጥንቃቄ ና የሚሰራ ይሆናል ማለት ነው ተመልሶ ወደ ሌላ ችግር እንዳይገቡ ማድረግ ስለሚጠበቅብን ይህን ሁሉ ያካተተ ይህን ሁሉ ግምት ውስጥ ያስገባ ድጋፍ ለማድረግ ነው በመንቀሳቀስ ላይ የምንገኘው